ওটা জাস্ট এখন সারপ্রাইজ হল ওটা السلام عليكم ورحمة الله وبركاته ودنا تكبراتشي تلنقاتشي يا جانال بيساوي السلام بيالله ويالله شبت بكلو السلام بكرم من الله تعالى تاول كاتوشي اندينا جوتنا فك أتشوال قوة قوة بلو ست قابو فيديو لايك شير سبسكرايب عدريكو إن شاء الله من دم تودو تسوى عدريكالو يالله تنشا نفاشا وطانو فاليك أنا يالله أنا زاري مرت سبرايز إن شاء الله كمان إتشانل لو جم راجزي سكي لراسة سبرايز قستان دزي بحاليكا لو جم راجزي اندي دسن دان اندي قرص راجو ودركو اندى زاري والتناو سبرايزو يجم تاشو لايك لايك عرقوت فيديوون شير سبسكرايب عرقو انا ليلو دمو اتوشي بلاشو بتقولو سلام فكر من يلاشو الله الله قراشن سلام فكر يا درقلن انيام الله سبحانه وتعالى سلام يا درقلن لاشو الله وداجو شي يا ودا انتنو سازورو انتنو جالا ቦታ ላይ ያለሁት ተመርካቾቼ እንደምታዩት ህዝብ ነው አንተው ወደ ሳር ቦታ ስለተጠመኩኝ ብዙ አይታይም ለዛ ነው ወዶቼ ሌላ ሰርፕራይዝን ከፍቷለን በጣም ደስ የሚለው ሰርፕራይዝ ኬት እንደበጣም ማለት እንደሆነ ደግሞ ገምቱ ይሁንና ሰርፕራይዝ ይሸላችኋለሁ ሰርፕራይዝ ይከፈት በሉ ያው አሁን ነው ያስመጣሁት ማለት ነው እና ከስራ መልስ ዛሬ ሰርፕራይዝ አለኝ ማለት ነው ሰርፕራይዝን አብረን እንከፍታለን ማለት ነው እያጨበጨባችሁ በላይክ እያጨበጨብ ላይክ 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 አድርጉት ቪዲዮ ሁላችሁም ሼር እና ላይክ ሰብስክራይብ ማድረግ እንዳትረሱ ማለት ነው ወዳጆቼ እና ራሳችሁ አንዳንዴ ሰርፕራይዝ አድርጉ ግዴታ ሰው ሰርፕራይዝ እስከሚ አድርጋችሁ ምናምን አጠብቁ ወዳጆቼ እና እኔ በትንሽ ነገር በጣም ደስ ከሚለው ነገር ደስ ይለኛል እውነት ሰርፕራይዝ ሆናለሁ በጣም በትንሽ ነገር ማለት ነው ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል በትንሹ ያልተብቃቃ ትልቅ ነገር ቢሰጠው እንኳን መብቃቃት አይችልም እና ማለት ነው እና ኢንሻአላህ ሰርፕራይዛችን ይመስላል በጣም ነው እንደምትወዱ ተስፋ አድርጋለሁ በአጋጣሚ ወድጄው ነው የሰርፕራይዝ ለራሴ ወድድኩት ማለት ነው እስኪ እናንተ ማሳብ አስተያየት ኮሜንትን ጻፍ አድርጉልኝ ወዳችኋለሁ አሁን ኮሜንትን ሰርፕራይዝን አብረን እንከፍታለን ማለት ነው ወዳጆች አሁን ሰርፕራይዙን ከፍተናል ሰርፕራይዝ ዝም ከፍተናል እንዴ ከምታዩት ያመጣል ዋው ሰርፕራይዛችን እንዴት እንደሚያምር እንደምታዩት ዋው እንደ ሰርፕራይዝ እናንተ ረሳሲ ነገር ነበረ ስጠልቦ የነበረው ማለት ነው ግን ሁሉ ደስሲል በጣም ነው የሚያምረው እንግዲህ አንዳንድ ነገር የወደዳችሁት ነገር አርጉ የምሬ ነው ምላችሁ የወደዳችሁት ነገር አድርጉ እንዳያመልጣችሁ አድርጉ ያኔ ወድጀው ነው ሁን የማደርገው ሰርፕራይዝ ራሴ ይህት ወላይ በጣም ነው ወደድኩት እዚህ ጋ ጅኬት ማለት ነው እዚህ ጋ እንደምታያት ጅኬት ናት ጀሙሉ ናት በጣም ነው የምታምረው ሰርፕራይዝ አድርጉ አላባሽ ደግሞ አለው እንደምታዩት ዋው አላባሽዋ ይውናች ያቻት አምራ በጣም ነው የሚያምረው ሁሉ ደግሞ ለቀላቸዋለሁ እኔ ወድጀዋለሁ ራሳችን እንዴ እንደዚህ ሰርፕራይዝ አድርጉ ራሴን ቴንክ ዩ ብያለሁ ሰኪኒ ቆንጆ ጀግና ነሽ በዚህ ወርቺ ከዚህ በላይ ደግሞ ራስሽን ሰርፕራይዝ እንደምታደርጊ ተስፋ እናደርጋለን እንደዛ ነው ላችኋለሁ ፈገግታ ሰላም ፈገግ በልሽ ወዳጆቼ ሰዎች ላይክ አድርጉት ቪዲዮውን
እና እኔ ኦርደር ኦንላይን ላይ እንደዚህ አልጣልም ነበር፣ ግን እኔ በቃ እንትን ላይ ያየሁትን ራሱ ነው የመጣልኝ ማለት ነው። በጣም ነው ወድጀዋለሁ። እንደምትወዱት ተስፋ አድርጋለሁ። ላይክ አድርጉት ቪዲዮውን። ይመስላል ቪዲዮችን እስከ መጨረሻ ስለተከታተላችሁ እጅግ አድርጌ አመሰግናለሁ። ቲንኪ ወዳጆቼ። እንግዳ እንዴት ነው? ቆየሽ እኮ አልበለሽም ደግሞ። እሺ እሺ እሺ፣ እንዴት ነሽ? ደህና ነኝ፣ እቀምሳለሁ። እሺ፣ ይሄ ምርታችሁ ነው? አዊ የሆነ በአሪ ምንድን ነው የሚባለው? ድንግቻ ይባላል። ከዛ በአማርኛ መጣጣ ስኳር ድንች አይደለም? አይ ስኳር ድንች ነው። እሷማ ከሆነች በጣም ነው የምወዳት። አዎ እሱ በጣም ምርጥ ሆነ። እኛ የምንበላው ይኸው እሱን ነው። ስታይ እንደት ነው አካባቢያችሁ? አየሩ ምናምን ደስ ይላል በጣም። ይመችሻል እንዴ? በጣም ቆንጆ ነው። በጣም ዱ ወልተሽ ታውቃለሽ? አውቃለሁ፣ ብዙ ቦታ አውቃለሁ። ስታይ እንደት ነው ምናምን አሰማ። ስኳር ድንች ነው እየጋበዘችኝ ያለችው። ሰው ገብቶ ስራዋን እየሰራች ነው። ድንገት የመጣሁባት እና አጠገቧ ያለውን ፈጠን ብላ ነይ ቶሎችን ተመገቢ። በጣም ነው ደስ የሚለው ለሰው ያላቸው ፍቅር፣ አክብሮት። እንደ አንድ ሰው ቤት ገብቶ ያለውን ነገር ያካፍላሉ እና ያየሁት ነገር በጣም ደስ ብሎኛል። በነገራችን ላይ እናንተ ጋር ደግሞ ገና ክረምቱ እየወጣ ነው። ገና አለ አዊ እሸት ደግሞ እዚህ ነው ያየሁት። ስመጣ በየመንገዱ በሙሉ በቆሎ እሸት ነው። ኧረ በቆሎ ገና ነው፣ እኛ ገና እየቀመስን ነው። ዋየውኝ እሸት ብቻ ነው፣ እሸት ብቻ ነው ገና። አንቺ የሚገርም ነው እንዶ ኢትዮጵያ ውስጥ በሄድንበት አየሩ ሌላ አካባቢ ታጭዶ ደርቆ አልቆ ተነስቷል። ጎተራም የቀጠጧል። ገና ዝናቡ አለ፣ ክረምቱን እየወጣ ነው። ገና እርጣባ ሀገር ነው ይሄ። ሁሉም ነገር ስታይ እንደን ነው ሁሉም ነገር። በጣም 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 ነው ቀዝቀዝ ያለ ሀገር አለው። ደስ ምን ምን ታሳይኛለሽ ዛሬ? መቼም ብዙ ነገር እንደምትሰሪ ነው። ስራ አለሽ አሉ፣ ብዙ እየሰራች ነው። ድንገት ነው የመጣሁት፣ አግዝሻለሁ ደግሞ። እሺ ምን ችግር አለ? እኛ ምን ሰው እሸት ከፈለግሽ እቼት እሸት አለ። ይሄን ልብላ ቆይሽ። እሺ ጨረሽ? ተጨረሽ? ይሄ ሁሉም ነገር የሚበላ አለ፣ አንቺን የሚጠብቅ ነው ገና። እሺ ነይ ቁጭ በይ። እሺ እሺ ተመልካቾች፣ ጓሮዋ ያፈራ ሁሉን ነገር አለ ያዘጋጀችውን። እኔ ድንገት ነው የመጣው። እኔ ሁሉንም ቅመሽ፣ እንግዳ ነሽ ታዲያ። እንግዳ ካልበላው የእሸት ዘመንን የእህል የምንሰበስብበት ጎተራችን የሚሞላበት የደከምንበትን የምናገኝበት ነው እና ሁሉን ነገር ቅመሽ፣ ጥሩ ሰዓት ነው የመጣሽው እያለችኝ ነው። አዎ ሁሉም ነገር የጎደለ የለም፣ ግን በጣም እግርሽ በቃ በኋላ ለነ ደርሶ እግሬ እርጥብ ነው አለ። እርጥብ ነው በጣም ነው። የበላሽ ነው? ይኸው እየበላ ነው። ደግሞ አዲስ አመት አላችሁ አሉ። አዎ ታውቂያለሽ፣ ግሽታ ጊና ነው ያሉ። እኔ እኮ ዘፈን ነው የሚመስለኝ የነበረው። ኧረ ምን ዘፈን ነው? የባህል ነው፣ የአዲስ አመት መጠሪያ ነው። የአዲስ አመት መጠሪያ ነው። እኛ ደግሞ ገና ብዙ ነገር ታጫውችኛለሽ። እሺ እሺ፣ ምን ችግር አለ? አስባድሻል። ስኳር ድንች በጣም ነው የምወደው። ይኸው እንደመጣው ነው ያዘጋጀችው። የሚገርም ነው። ሁሉ ነገር አላት። ያላትን ነገር ሁሉ ነው የምታቀርበው። እንደ እኔ ስኳር ድንች የምትወዱ ሰዎች ግን ያልካላችሁ እኔ እንጃ። በጣም ነው የምወደው። እሸት አለ፣ ምን አለ፣ ብዙ ነገር ነው ገና የምበላው። እኛ ልጆቻችን ብናሳድራ በሱ እሱን ሰተን ከትምህርት ቤት ከመጡም አንዳንድ ለነሱ የሰጠን በሱ የገበዘን የምናሳድግም ችግር ሌላ ያለ እሱን ነው የምንበለው። ከዛ ወዲህ ምናምን ጉድር አለ፣ ጎጆ አለ። ጉድር ያውቃለሁ በጣም ጉድሬም ቆንጆ ነው። ጉድሯ ለምን ይጠቅማል? እኔ ምን አለ ለጮጋሬ እኔ መብላቴን ነው እንጂ ለጮጋራ ይጠቅማል ጉድሬ? እናሳ በጣም እኮ ነው ያቀዘቅዛል። እሱን ከበላሽ ለብቻ መስላሽ ነው እንዴ? ገና እኮ ምግብ እኮ መቻል ደግና ሁሉም ነገር ገና ብዙ ነው የምበላው። ብዙ ነው የምትበይው። ገና አልደረስም። ገና እየቀመሽ እሸት አለ። ገና በቆሎ እሸት በቆሎ አለ። እዚያ ደግሞ ኦዲ አለ፣ አስሚ ይባላል። ቡላቦል አለ። ይኸው ቦለቦያ ገና ነው የምትቀምሽው። ቆጨ ይኸው እና እችንም ቅመሽ እስቲ
እዚህ እሸት እንደ አዲስ ይበላል። አዎ መስመር ነው ያወጣው ያለው። ደስ ሲሉ እንደ ሲሙን ታውቂያለሽ? እዚህ እኔ አላውቅም። እዚህ ምንድን ነው የሚባለው? እና ኦዲ ይባላል። ኦዲ በአማርኛ ቦዬ። የሚቀጥል ነገር ማአት ነገር ነው ያላችሁ። ይህን ትበላላችሁ፣ ይህን ትበላላችሁ። ቆጮ አለ፣ በቆሎ አለ። ያሽ ጥሩ ወቅቷን ጠብቄ ነው ከጅ ያልኩብሽ። እሺ እሺ፣ ምን ችግር የለም። በጣም አመሰግናለሁ፣ አክብረሽኝ ቤት ያፈራውን ይሄንን ሁሉ ስለሰጠሽኝ፣ በጣም በጣም ስላቀረብሽ አመሰግናለሁ። እኔ እቺ እጄ ላይ ያለችዋን ጨርሳታለሁ። ከዚህ በኋላ ደግሞ አግዝሻለሁ። የምትሰሪውን ስራ አብረን እንሰራለን። እሺ እሺ፣ ብዙ ስራ አለሽ። በአብረን ሁሉን ነገር እየተጋገዝን አብረን እንሰራለን። እሺ ዛቤል፣ ሰሞኑን በቃ ፏ ነው ማድረግሽ። አንድ ብቻሽን አሰሪ። እሺ እሺ እሺ፣ አብረን ነው የምንሰራ። ምን ችግር አለ? እሺ በጣም አመሰግናለሁ። እሺ እስከ ብዙ ፍራካሽ እንዴ በኋላ እንበላለሁ። የት ይሄዳል? እሺ እሺ እሺ፣ አመሰግናለሁ። አሁን ትንሽ ወደ የሚቀመስ ነገር አለ። እርጎ። ምንድን እርጎ? እርጎ ትንሽ ቀመሰ። ይሄ ምንድን ነው የሚባለው? ቅል ነው በአማርኛ? አዎ። በእናንተ ምንድን ነው? ጉሲ። ጉሲ ያጋርጠ ጉሲ። ይሄ ቅሉ ራሱ? አዎ። ትንሽ ደግሞ እችን ቦርደ ቀመስ ሰርግና ነቃ ነቃ በሲራ ተመልካቾች እርጎ አመጣችልኝ። እንደገና ይሄን አመጣች። ምንድን ነው ስላ ቦርዴ ቦርዴ ነው። ትንሽ ነቃ ነቃት ያል ያሰክራል እንዴ? አይ ትንሽ ብቻ ነቃ ያረጋል። አዎ ነቃ ያረጋል። ይሄ ባህላዊ ቦርዴ ነው። ትንሽ ቀመስ አድርጊና ነቃ ብለሽ ታ ነቃ ብለሽ ከነ ጋር ሲረጅ መጀመር እናትም መልእክት አለው። መልእክት አሁን ትንሽ ቀምሰሽ መልእክት ላንተ እንዴ? አንቺ ቁጭ በይ፣ ገና ቁጭ ሳንል ነች። ወይ ምን ችግር አለ? ሲነር በእናትሽ እንግዳ እንደት ነው? ቆየሽ እኮ አልበለሽም ደግሞ። ቁጭ በይ። እሺ እሺ እሺ። እንዴት ነሽ? ደህና ነኝ። እቀምሳለሁ። እሺ ይሄ ምርታችሁ ነው? አዎ። የሆነ በአሪ ምንድን ነው የሚባለው? ድንግቻ ይባላል። ከዛ በአማርኛ መጣጣ ስኳር ድንች አይደለም? አይ ስኳር ድንች። ሀገር ግቢ ግቢ ያለኝ ወጥ ያረቢ። ሶማ ከሆነች በጣም ነው ሞዳ። አዎ እሱ በጣም ምርጥ ሆነ። እኛ የምንበላው ይኸው እሱ ነው። ቀባይ እንግዳ አክባሪ ስታይ እንደት ነው? አይታ አካባቢ አየሩ ምናምን ደስ ይላል በጣም። አይ ምን ትሻል እንዴ? በጣም ነው ወንጆ። በጣም ስንድራ ወልተሽ ታውቃለች